ሰላም ሰላም እንዴት ናችሁ? ደህና ናችሁ ወይ? ዛሬ ደግሞ እንደዚህ የሚያምር የጎመን የአይብና የወላንዶ አሰራር ይዤላችሁ መጥቻለሁ። ትወዱታላችሁ ብዬ ተስፋ አደርጋለሁ። በጣም ቀላል ነው፣ ቶሎ ይደርስልናል። ለጾም መያዣ እንግዲህ ጥሩ ነው ብዬ አስቤ ነው ይዤላችሁ መጣሁት። ወደ አሰራሩ እንሂድ። በመጀመሪያ እዚህ ጋር ያዘጋጀሁት ቀይ የበሬ ስጋ አለኝ። እሱን እንከትፋለን በደቃቁ ልክ እንደ ክትፎ አድርገን። ብዙም እንደ ክትፎ ሳይሆን ያው እንደ ክትፎ አንጨነቅለትም፣ ግን በተቻለ መጠን ደቀቅ እንዲል አድርገን እንከትፈዋለን። ለወላንዶ አሰራር እንደዚህ ከተከተፈ ይበቃዋል። በመቀጠል እዚህ ጋር ጎመን አዘጋጅቻለሁ። እንደዚህ ይሄንን ጎመን በደንብ አድርገን እስኪበስል ድረስ እንቀቅለዋለን። ጎመናችን ሲበስል እናቀዘቅዘውና በደንብ አድርገን ከቀዘቀዘ በኋላ እንጨምቀዋለን። በደንብ አድርገን እንጨምቀዋለን። ውሃው ካለ ጣዕሙም ጥሩ አይደለም። ስለዚህ በደንብ መጭመቅ አለብን። በደንብ አድርገን እንጨምቀውና እናዘጋጀዋለን። ከጨመቅነው በኋላ በደቃቁ ልክ እንደ ጎመን ክትፎ አድርገን በደቃቁ ከትፈዋለን።
መቀጠል መጥበሻችንን እናዘጋጃለን። ቅቤያችንን እናደርጋለን። ቅቤ የምትፈልጉትን መጠን ያህል መጠቀም ትችላላችሁ። ቅቤ ካደረግን በኋላ ትንሽ ሚጥሚጣ እናደርጋለን። 1 ሻይ ማንኪያ የሚሆን ሚጥሚጣ የተጠቀምኩት እዚህ ጋር። ሚጥሚጣ ስናደርግ እንዳይቃጠልብን ሚጥሚጣውንና ኮረሪማውን ጨምረን ወዲያው ስጋውን አድርገን አንድ ላይ እናዋህዳለን በደንብ አድርገን። ሚጥሚጣ ከጨመረን በኋላ እሳት ላይ አናቆየውም። ሚጥሚጣችን እንዳይቃጠል እሳቱ በጣም ቅንስ ያለ እሳት ነው። ስለዚህ ሚጥሚጣችን አይቃጠልም። ከዛ ይሄን ካዋሃድን በኋላ ግማሽ የሻይ ማንኪያ የሚሆን ኮረሪማ ጨምሬያለሁ። ይሄን እናዋሃድና ጎመናችንን አድርገን ለትንሽ ደቂቃ እንጠብሰዋለን። እዚህ ጋር ከፈለጋችሁ ትንሽ ጨው መጨመር ትችላላችሁ። ሚጥሚጣው ላይ ትንሽ ጨው ስላለው እኔ ብዙ መጠቀም አልፈለኩም። ከፈለጋችሁ ግን ትንሽዬ ጨው መጠቀም ትችላላችሁ። ከዛ አይተን ቀምሰን ያነሰው ነገር መጨመር እንችላለን። እዚህ ጋር ካዘጋጀን በኋላ አይባችንን ነው የምናዘጋጀው። የአይብ አሰራር ከፈለጋችሁ ከዚህ በፊት የሰራሁት አለ፣ እዛ ላይ ማየት ትችላላችሁ። አይባችን ላይ ሚጥሚጣ ትንሽ እናደርጋለን። ከዛ ቅቤ እናደርግና እናዋህደዋለን። ትንሽ ኮረሪማ ትንሽ 1/3 ማንኪያ የሻይ ማንኪያ የሚሆን ኮረሪማ እንጨምራለን። ከዛ የቀለጠ ቅቤ እንጨምራለን። 2 የሾርባ ማንኪያ የሚሆን የቀለጠ ቅቤ እንጨምርና ይሄን በደንብ አድርገን እናዋህዳለን። በመቀጠል ወላንዷችንን ነው የምናዘጋጀው። ትንሽ ቅቤ እናደርጋለን። ከዛ ሚጥሚጣ እናደርጋለን። ከዛ ኮረሪማ ግማሽ ሻይ ማንኪያ የሚሆን እናደርግና ይሄንንም ለትንሽ ደቂቃ በመጥበሻው ሞቅታ ብቻ እናዋህደዋለን። እሳት ብዙ አናስነካውም ስጋው እንዳይቃጠልብን። ኮረሪማ ሳይበዛ 1/3 ሻይ ማንኪያ ኮረሪማ የሚሆን እናደርጋለን። ስጋውን ጨምረን በመጥበሻው ሞቅታ በደንብ አድርገን እንዳይግለበለብብን ብዙም እንዳይበስል እንደዚህ እያደረግን እያዋህደን ለብ እናደርገዋለን። እንደዚህ ሆኖ ደርሷል። ስጋው እንደዚህ ሆኗል። አሁን እቃችን ላይ ማድረግ እንችላለን ማለት ነው። እንገለብጥበት እቃ ላይ ትንሽ ቅቤ እንቀባው ዙሪያውን እንዲለቅልን። በኋላ ቅቤ እናደርግና መጀመሪያ ጎመኑን እናደርጋለን። ከዛ አይቡን፣ ይሄ ለማሳመር ለአቀራረቡ እንዲያምር ነው። እንደዚህ እያደረግን እናዘጋጀዋለን።
እንደዚህ አድርገን አዘጋጅተን አንድ ላይ ገልበጥ አድርገን ሳህን ላይ በጣም ያምራል። ሲበላም ያው እንግዲህ በጣም ነው የሚጣፍጠው። ትወዱታላችሁ ብዬ ተስፋ አደርጋለሁ። አመሰግናለሁ። መልካም ቀን